በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያም በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ የከበረና የተመሰገነ ይሁን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃን እንደየክብራቸውና እንደየመጠናቸው የከበሩና የተመሰገኑ ይሁኑልን። የተከበራችሁ የማኅተብ ሚዲያ መርሐ ግብር ተከታታዮች በመጽሐፍ ቅዱሳችን መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7 የጻድቅ መታሰቢያ ለበረከት ነው የሚለውን ቃል መነሻ በማድረግ በዚህ መርሐ ግብር ሁልጊዜ የቅዱሳንን መታሰቢያቸውን እናደርጋለን። ስለዚህ ይህንን መርሐ ግብር በየቤታችሁ በየሥራ ቦታችሁ ናችሁ የምታደምጡ ላይክ፣ ሸርና ሰብስክራይብ ማድረግ እንዳትረሱ። እንዲሁም ለሌሎች ወንድሞችና እህቶች በማድረስ የበረከቱ ተሳታፊ እንድትሆኑ ስንል እንጠይቃለን። አሁንም በድጋሚ የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። እንኳን ለሊቀ ሰማዕት ለቅዱስ ጊዮርጊስ ወርሃዊ መታሰቢያ በዓል እንዲሁም በዚች ዕለት ታስበው ለሚውሉ ቅዱሳን ወርሃዊና ዓመታዊ መታሰቢያ በዓላቸው በሰላም አደረሳችሁ አደረሰን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የማኅተብ ሚዲያ መርሐ ግብር ተከታታዮች፣ ከዚህ በመቀጠል የሊቀ ሰማዕቱ የቅዱስ ጊዮርጊስን መልኩን እናደርሳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ጊዮርጊስ ሆይ በአምላካችን በኢየሱስ ክርስቶስ በዓለ መስቀልና በክብርት እመቤታችን ድንግል ማርያም ክብረ በዓል ዕለት ለገጠማቸው ክቡር ጽንሰትህና ቡሩክ ልደትህ ሰላም ላለው። ጊዮርጊስ ሆይ ጨካኝና ቁጡ በሆነው በዱድያኖስ አደባባይ ልዩ ልዩ ታምራትን እንደማድረግህ በጠዋት በማታ በከንቱ ነገር የሚነሳሱብኝ ጠላቶቼ ሁሉ እንደ አመድ በነው እንደ ጢስተን ነው ይጥፉ። ጊዮርጊስ ሆይ ለስም አጠራርህና ለተቆላዘመው ለተለሸለሸው የራስ ጸጉር ሰላም ላለው። ብሩህ ወጸዳል ለሆነው ፊትህና ርዕስህም ሰላም ላለው። ታምረኛው ሰማዕት ሆይ አምላካዊ ሥልጣን ኃይል ሁሉ የተጎናጸፍክንህና የማዳን መስቀል በርዕሴ ላይ ሁሉ አቀዳጅ ገርልህ ወንጌልህም በልቦና የሰሌዳ ላይ ሁሉ ጻፍ። ጊዮርጊስ ወይ ድፉላት ለሚሆኑ ቀራንብቶችና ብርሃት ለሚሆኑ አእይንቶች ሰላም ላለው። የሮማን ክፋይ ለመሰሉ ጉንጮችና አዛኖችም ሰላም ላለው። ቅዱስ ጊዮርጊስ ወይ የሰማዕታት ሁሉ አለቃ እንደመሆን ቀድሞ ሰባ ነገሥታትን እንደ ደመሰስካቸው ነበልባላዊ በምትሆን ጸሎት ጠላቶችን ሁሉ ደምስሳቸው። ጊዮርጊስ ወይ እንደ ቀይ ሐር ፈትል ኩብ ለሚመስሉት ከናፍርህና አናፎችህም ሰላም ላለው። እንዲሁም ለጽድዋን ሁሉ አስናኖችህና አፍህም ሰላም ላለው። ታምረኛው ሰማዕት ወይ
ቀድሞ በቢፋን ልጅ ሁሉ በስተቤኑ ሁሉ ኃጢአት ሰውነቱን ሁሉ እንደቀደስከው መንግሥተ ሰማያትን ለመውረስ በቃ ዘንድ ሰውነቴን በፍጹም መቀደስ ቀድሰው ከኃጢአትም ርኩሰት ንጹሕ ሁሉ አድርገኝ። ጊዮርጊስ ወይ የምስጋና አውታር መዝሙር ለሆነው ቃልህና አንደበትህም ሰላም እላለሁ። የምስጋና ቁርባን ለሚነገርባቸው ጉሮሮህና እስትንፋስህም ሰላም እላለሁ። ታምር ሰሪው ሰማዕት ሆይ ሙታንን የማስነሳት ሥልጣን ተሰጥቶሃልና አቤቱ ብሩታዊትን ከአፈ ዘንዶ እንዳዳንካት እኔንም ከዕለት እኪት ከዘመን መንሱት በጸሎት ሁሉ አድነኝ። ጊዮርጊስ ወይ የመቆረጥና የመመተር ፍርድ ስለተፈረደባቸው መታከፍቶችህና ከሳድህም ሁሉ ሰላም ላለው። ለተገረፈው ዘባንህና ለተቸነከረው እንግዳም ሁሉ ሰላም ላለው። ኃያሉ ሰማዕት ሆይ እኔን ምስኪኑን አገልጋይህን ከሃይማኖት መራቆት ከምግባር እጦት ሁሉ ታድነኝ ዘንድ ማልድሃለው። ልብሱ ተጋድሎህን ሁሉ በበጎ በክርስቶስ ደም ሁሉ አጥበህ ከአላውያን ቀማኞች ከካዲያን ወንበዴዎች ጠብቀ ክብር ልብስን ሁሉ በክብር ለመልበስ በቅተሃልና። ጊዮርጊስ ወይ አስራው ዕዳህን ለሚያንቀሳቅሰው ወሮች ሁሉ ሰላም ላለው። ዳግመኛም ለታምራት መምህር ለሆነው ክንድህና እደ ከሩማህም ሁሉ ሰላም ላለው። ታምር ሰሪው ሰማዕት ሆይ ትግልህ ሕይወት ስነ ተጋድሎህም መድኃኒት የሆነኝ ዘንድ ፈጽሜ ማልድሃለሁ። ጊዮርጊስ ወይ ለክብርት ክንድህና ተባባሪዋ ለሆነችው መዳፍ ሰላም ላለው። እንዲሁም ለጣቶችና እንደ እንቁ ፈርጥ ለሚያበሩ የእጆች አጽፋር ሰላም ላለው። ታምር ሰሪው ሰማዕት ሆይ የሰማዕታትና የጭፍሮቻቸው ሁሉ አለቃ ነህና አቤቱ በጥበብ ከባሕር ሐዘን ሁሉ አሻግረኝ። በባሕር ላይ መሄድ ያልለመደ የባሕር ጠባይ ሊያውቅ አይቻለውምና። ጊዮርጊስ ወይ እንደ መሥዋዕት ለሚያንጸባርቁ ከርስህም ሰላም ላለው። ዳግመኛም እንደ ብርሌ ጽሩይ ለሆነው ልቦናህም ለመንትዮች ኩልያቶችህም ሰላም ላለው። አቤቱ ጊዮርጊስ አባቴ ሆይ በሕያው ክርስቶስ ሕያው ነህና አፈሩ ሳሩ ቅጠሉ የማዛው ሽታ ልቦናን ወደሚመስጠው አገር ባምባ ላይ ፈረስ አፈናጠ ተወስደኝ ዘንድ ማልድሃለው። ጊዮርጊስ ሆይ ለውስጣዊ ገንዘቦችህና ሐሳቦችህም ሁሉ ከቶ ችሎታ የሳይኖረኝ ለፍሬ ሰላም እልሃለሁ። ታምር ሰሪው ሰማዕት ሆይ አዲሱን የወይን ሁሉ ድርሰት በማከታተል አጠጣኝ። የኖረ የወይን ጠጅ በእኔ ዘንድ አለና እኔም እኮን አዲሱን የወይን ምስጋና ጠጁን ሁሉ አቀርብልሃለሁ። ቅዱስ ጊዮርጊስ ወይ ለተከበሩት አቋያጾችህና ጽኑ ሁሉ ለሆኑ ወገብ ሰላም እላለሁ። ከሁለቱ አይጋሮችህም ጋር ለአብራኮች ሁሉ ሰላም እላለሁ። ታምር ሰሪው ሰማዕት ወይ የምክርና የጥበብ መገኛንህና ከዚህ ዓለም የጨለማ ጻይር ሁሉ ኃይል ጋር በኃይለ ጸሎት ሁሉ ተርላ ደስታ ወዳለበት ወደ ሰማያዊት ጉባኤ ሁሉ አሳርገኝ። ቅዱስ ጊዮርጊስ ወይ ከሁለቱ ተረከዞች ጋር ለጫሞችህም ሁሉ ሰላም ላለው። እንደ ዕንቁ ለሚያበሩ ለእግሮች ጽፍሮችና ጣቶችህም ሁሉ ሰላም ላለው። ታምር ሰሪው ሰማዕት ሆይ ደጉን ምሰሶ ሁሉ በማለምለም ደረቁን በማለምለም ታምራትን ሁሉ ገልጸሃልና ከጽኑ መከራ በጸሎት ሁሉ አድነኝ። ሰውን ለስቃይ ሁሉ
ለሚዳርጉ ረሃብ ቸነፈር ከነርሱ ይርቃሉና። ቅዱስ ጊዮርጊስ ወይ የዘንባባ በቀልት ለሚመስለው ስነ ቆም ሰላም ላለው እንዲሁም ለስነ መልክህና ለጻተ ነፍስህም ሰላም ላለው። ታምር ሰሪው ሰማይት ወይ የማስተዋልና የጥበብ መከታንህና ደመና ዝናማትን እንደሚያዘንም ፍጹም የሆነ የሕይወት መንፈስ ከፈጣሪ ዘንድ ላክልኝ። ቅዱስ ጊዮርጊስ ወይ መካነ መቃብሩ በልዳ ሀገር ለሚገኘው ግንዘተ ሥጋ ሰላም ላለው ከድንግል ፍልሰት ጋር ማድንግል ማርያም ፍልሰት ጋር ለሚተባበረው ፍልሰትህም ሰላም ላለው። ታምር ሰሪው ሰማይቶይ የኤልፋ ኤላፋት ጭፍራቸው ኃያል አለቃ እንደመሆን መጠን ሀብረ መልኳ ሁሉ መስታወቷ ጠፈሯ ሁሉ መብረቅ ወደ ሆነው ብርሃናዊ ታዳራሽህ በረዴት ነጥቀ ወደዚህ አስገባኝ። ቅዱስ ጊዮርጊስ ወይ መጻሕፍትና ድርሳናትን በማብዛት ሳይሆን በጥቂት ቃላት ብቻ የአፍ ምስጋና አቀርብልሃለሁ። ታምር ሰሪው ሰማይት ወይ ፍዋሴ ድውያን እንደመሆን ከውፍ በሽታ ፈውሰህ የምታድንህና ልመናዬና ጸሎቴን ዘውትር ቸል ሳትል ስማኝ ከእርሱ በሺ የሚቆጠሩ ልዩ ልዩ ነገሮች ይተላለፋሉና። የልዳው ጊዮርጊስ ሆይ ለአንተ ሰላምታ ይገባሃል። ፈረሰኛው ጊዮርጊስ ሆይ ሰላምታ ይገባሃል። የተወደደው የልጇ የኢየሱስ ክርስቶስና የድንግል ማርያም እውነተኛ ምስክር ሆይ ሰላምታ ይገባሃል። የጥበብ መገኛዋ አዳራሿ ሆይ ሰላምታ ላንተ ይገባሃል። ስለ ኢየሱስ ክርስቶስ ምስክርነት ልዩ ልዩ ስቃይን የታገስክ ጊዮርጊስ ሆይ ሰላምታ ይገባሃል። ሥጋ ለአራት ለስድስት ክፍል የተከፈለው ጊዮርጊስ ሆይ ናርዶስ ከሚባል የሽቱ አበባ ይልቅ መዓዛው ይጥመኛልና ሰላምታ ይገባሃል። ቅዱስ ጊዮርጊስ ሆይ ጥበብ አሳደገችህ ማደሪያዋም ማደረገችህ በተሰጠህም ቃል አእምሮ በሴትዮዋ ያደረውን ጸላኤ ሰናይ ሁሉ አስወጥ ተሰደድከው። ጊዮርጊስ ሆይ ስለዚህም አንተ ስመ መንታ ተባልክ። ቅዱስ ጊዮርጊስ ሆይ የመታሰቢያ ዜና እጅግ የሚጥመው ፈጽሞ ለሚያምረው ሰላምታ ላንተ ይገባሃል። ጤና መዓዛው ከዱር አበቦች ሽታ ይልቅ የጣፈጠ ነው። ጊዮርጊስ ሆይ እንቁ ባሕሪ አንተ ነህና። ስለ ቀናችሁ ሃይማኖት ነፍስህን ሁሉ አሳልፈ የሰጠ ጊዮርጊስ ሆይ ሰላምታ ይገባሃል። ጊዮርጊስ ሆይ በልዩ ልዩ ቅመም ሁሉ ተቀምሞ ከሚሰራ ሽቱ ይልቅ በብዙ ዋጋ ሁሉ የማይገኝ መዓዛው ሁሉ የጣፈጠ ሽቱ አንተ ነህ። ቅዱስ ጊዮርጊስ ሆይ የዘንባባ በቀልት ለሚመስለው ስነ ቆምህም ሰላም ላለው። ሰማይቱ ጊዮርጊስ ሆይ አዋፈ ገነት በአንተ ጥላ ስር ሁሉ ይጠለላሉ። እሊህም በጌታ በኢየሱስ ክርስቶስ ስም አምነህ ያስጠመቅሃቸው ልብሰ ጥምቀት ሁሉ የተላበሱ ምእመናን ናቸው። ቅዱስ ጊዮርጊስ ወይ በአፌ ብቻ ሳይሆን ከልቤ እወድሃለሁና ሰላም እልሃለሁ። ስለዚህ አባት ሆይ ምስጋናዬን ሁሉ አታቃልብኝ፣ ተቀብለ ዋጋዬን ስጠኝ እንጂ ለእኔ የድሃው ንጹሕ ወርቄ አንተ ጊዮርጊስ ነህና። የማርያም አገልጋይዋ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌረዳ አበባ ይልቅ መዓዛ ሃይማኖት የሚጣፍጥ ጊዮርጊስ ሆይ ሰላም እልሃለሁ። የልዳው ኮከብ ጊዮርጊስ ሆይ ሰላም እልሃለሁ። ሰላም ለሀገሩ፣ ሰላም ለደብሩ፣ ሰላም ለመቃብሩ የአምባ ላይ ፈረስ እግሩ በቆመበት በዚያ በከንፈሮቹ ሁሉ ይሳመኝ ወደ ሀገሩ የሚወሰደኝ የቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆኛልና።
ለደካማውም ለብርቱም ሁሉ ለርዳታ ፈጥነ የምትደርስለት ጊዮርጊስ ደግነትህ በጎነትህ ከመጠን በላይ ነውና በአማላጅነት ለሚተማመኑትም ሁሉ ነፍስ ዋስጠበቃ ነህኮን ከቂም በቀል ሁሉ ንጹህ በመሆን እንደ ክብርት መቤታችን እንደ ማርያም ሩሩህ ልባለህና ጊዮርጊስ ወይ ከላይ ባለ በሰማይ ከታች ባለ በምድርም በብዙ ወገን ለርዳታ ፈጥነህ ትደርሳለህና የኤፍራታ ርግብ የተባለችው እንደ መቤታችን ማርያም ነው። በመሆኑም በእናት በቴዎብስታና ስም ሁሉ እንደ ስም ሁሉ መንታነት የባለሟልነት ሁሉ ስም ትሰጠኝ ዘንድ ቃል ኪዳን ትገባልኝ እማልድሃለሁ። ቅዱስ ጊዮርጊስ ወይ አንተን በመታመን ለጠራ ሁሉ ፈጥነ ስትደርስለት ካውሎ ነፋስ ይልቅ በተፋጠነ ሩጫ ነውና። ጊዮርጊስ ወይ የዘወትር ጸሎቴንና የቃሌን የልመና ጩኸት ሁሉ ትቀበል ዘንድ ለይቅርታና ለምሕረት ፈጥነ ወደ እኔ ቅረብ። ፈጥኖ ደራሹ ጊዮርጊስ ወይ የጠላቴ መሳቂያ አታድርገኝ፣ የሚተነኳኮሉኝንም ሁሉ መሰደቢያ አታድርገኝ፣ ለክፉ ጎረቤቴም ሁሉ መዘባበቻ አታድርገኝ። አባቴ ጊዮርጊስ ወይ የልቤን ሐዘን ሁሉ ስነግርህ ፈጥነ ጸሎቴን ስማኝ፣ ነገሬንም ሁሉ አድምጠኝ። ያዘኑትን የምታረጋጋ ሆይ ወደ እኔ ሁሉ ቅረብ፣ ባጠገቤም ሁሉ ተገኝተህ አለሁልህ በለኝ። ፈጥኖ ደራሹ ጊዮርጊስ ወይ አሁንም ለጠላቴ መሳለቂያ አታድርገኝ። አባቴ ጊዮርጊስ ወይ የምነግርህን ሁሉ ባለመናቅ ተቀብለህ ልጄ ወዳጅ አገልጋይ ታዛዤ ደረስኩል በለኝ። ፈጥኖ ደራሹ ጊዮርጊስ ወይ እንደ ወይን ጠጅ ሁሉ ልብን ደስ የምታሰኝነህና ሐዘንን ሁሉ ታስረሳለህና። ቅዱስ ጊዮርጊስ ወይ ልመናችንን ፈጥነ ስማ። በባህር ላይ ሁሉ የምንንሳፈፈውን በየብስም ሁሉ የምንነጉደውን ሁሉ ፈጥነ ህርዳን፣ እምነታችን ባንተ ላይ አድርገናልና። የእግዚአብሔር እውነተኛ ምስክሩ ፈጥኖ ደራሹ ሰማዕት ኃያሉ ጊዮርጊስ በየዕለቱ ርዳታ ሁሉ አይለየን። የዚህ ዓለም ነጋዴ ያለ ትርፍ መውጣት መውረድ ከንቱ ድካም ነውና በችግርና በመከራ ጊዜ ከዓይን ጥቅሻ ይልቅ ለእርዳታ ፈጥነሽ ሁሉ የምትደርሽ ማርያም ሆይ በላባ ሁሉ ቤት ሳለ ለያዕቆብ ረዳቱ አንቺ ነሽና። ድንግል ሆይ በፍጹም ሐሳቧ በፍጹም ልቦናው አንቺን የማትወድ ሰውነት ከወገኖቿ ተለይታ ትጠፋለች። እመቤቴ ማርያም ሆይ ስላደረግሽልኝ ውለታ ሁሉ ከቶ ምን አይነት ዋጋ ነው የምከፍልሽ? ቸርነቱን የምትወጅ እመቤቴ ሆይ የኔ የኃጢአት ሁሉ ብትከታተይ ለአንዲት ሰዓት እንኳን መቆየት ባልቻልኩ ነበር። ቸርነትሽ፣ አማላጅነትሽ ለእኔ ይደረግልኝ። ቅዱስ ጊዮርጊስ ወይ የሱሉስ ቅዱስን ሃይማኖት ስታስተምር ካላውያን ነገሥታት ጋር ለሰባት ዓመት ያክል የተጋደልክ ታላቅ አርበኛ ነህኮን። ኃያሉ ጊዮርጊስ ወይ ድካም የማሰማ ትጉሁ ገበሬ ነህና ዳግመኛ እንዳይጣሉኝ እንዳይተነኳኮሉኝ ጠላቶች እንደ ጢሳትነህ እንደ ጉምም አብነህ ፈጥና አጥፋቸው። ቁራጡን የእግዚአብሔርን ጭፍራ ቅዱስ ጊዮርጊስን ስጋውን በየክፍሉ እየቆራረጡ በሳት ሁሉ እያቃጠሉ አመድም ስጋም ሁሉ በነፋስ እየበተኑ አላውያን ነገሥታት ለሰባት ዓመታት አሰቃዩት። በዚህም ሁሉ በተቀበለው መከራ በእግዚአብሔር ዘንድ ክብሩ ሁሉ ታላቅ ነው። በመጽሐፍ እንደተመለከትነውና በጆሮአችንም እንደሰማነው ከሰማዕታት ሁሉ ባላውያን በመነፍቃን ዘንድ እጅግ የሚያስፈራ ታላቅ ባለ ግርማ ሰማዕት ነው።
ቅድስት ቤተ ክርስቲያንም የኢየሱስ ክርስቶስ ክቡር ሰማዕት በመሆኗምና በፍጹም ክብር ታከብረዋለች። አቤቱ አምላካችን ሆይ ለታላቁ ሰማዕት ለቅዱስ ጊዮርጊስ ባንተ ዘንድ ባለሟልነትን በመናፍቃንና ባላውያን ዘንድ የመፈራትን ግርማ እንዳጎናጸፍከው ለእኛ የወንጌል ልጆችህም የምንሆነውን አገልጋዮችህን በግዙፉ አካልና በረቂቅ መንፈስ ሊተናኮሉን በሚመጡ ጠላቶቻችን ላይ ድል የመንሳት አክሊልን አቀዳጀን። አሜን። አቤቱ የቅዱስ ጊዮርጊስ አምላክ ሆይ ማረን። አቤቱ የጊዮርጊስ አምላክ ሆይ ራራልን። አቤቱ የጊዮርጊስ አምላክ ሆይ ይቅር በለን፣ ዛሬም ዘወትርም ለዘላለም አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች የቅዱስ ጊዮርጊስን የመልኩን ድርሳን ፈጽመናል። ሁላችንም አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች ከዚህ በመቀጠል የሊቀ ሰማዕት የቅዱስ ጊዮርጊስን ታሪክ ባጭሩ እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን፣ ዛሬም ዘወትርም ለዘላለም አሜን። የቅዱስ ጊዮርጊስ አባቱ መስፍን ሲሆን ስሙም ሙሉ አንስጣጤዎስ ይባላል። አገሩም ቀጰዶቅያ ሲሆን እናቱም ቴዎብስታ ትባላለች። እሷም ከፍልስጤም አገርም ናት። ከዛም ሁሉ ትንሽ ሆኖ ሳለ አባቱ ሁሉ አረፈ። ሰማዕቱ ቅዱስ ጊዮርጊስ 20 ዓመትም ሁሉ በሆነው ጊዜ የአባቱን ሹመት ሊቀበል ወደ ንጉሥ ዱድሪያኖስ ዘንድ ሄደ። ንጉሡም ጣዖት አቁሞ ጣዖታቱን ሁሉ እንዲያመልኩ ሰዎቹን ሁሉ ሲያስገድዳቸው አገኘ። ይህንን አይቶ ሰማዕቱ ቅዱስ ጊዮርጊስ አዘነ። በእርሱ ዘንድም ያለውን ገንዘብ ሁሉ ለድሆችና ለምስኪኖች ሰጠ። ባሮቹንም ሁሉ ነፃ ወጣቸው። ከዛም በንጉሡ ፊትም ቆሞ በክብር ባለቤት በጌታችን በመድኃኒታችን በኢየሱስ ክርስቶስ ታመነ። ንጉሡም አባበለው፣ ብዙ ቃል ኪዳንም ሁሉ ገባለት። እርሱ ግን አልተቀበለውም። ለመስማትስ እንኳን የሚያስጨንቅ ስቃይን ሁሉ አሰቃየው። ጌታችንም ግን ሁልጊዜ ያጽናነዋል፣ ቁስሉንም ሁሉ ያድነዋል። ሶስት ጊዜ እንደሚሞት እርሱም እንደሚያስነሳው በአራተኛውም የምስክርነት አክሊልም እንደሚቀበል ነገረው። ቃል ኪዳንም ሁሉ ሰጠው። ስሙም በዓለም ሁሉ የተገለጠ ይሆን ዘንድ በተጋድሎና መከራ በመቀበል 7 ዓመት እንዲኖር መላእክትም ሁሉ እንዲያገለግሉትም ነግሮታል። ንጉሡን ባለመታዘዙና ባለመመለሱ እጅግ በጣም አዘነ። ስለዚህም አትናሲዮስ የሚባል አንድ ስረየኛ መጣና እርሱም መርዝ ሁሉ ቀምሞ በጽዋም ሁሉ ሞልቶ አስማቱን ሁሉ ደግሞ እንዲጠጣ ለቅዱስ ጊዮርጊስ ሰጠው።
ወዲያውኑም የሚሞት መስሎት ነበርና ቅዱሱም ያንን ጽዋ በጌታችን በኢየሱስ ክርስቶስ ስም አማትቦ ጠጣው። በዚያን ጊዜ ምንም ጉዳት አልደረሰበትም። ያመሰረይም በክብር ባለቤት በጌታችን በኢየሱስ ክርስቶስ አምኖ ወዲያውኑ ሰማይቱን አርፏል። ያንንም ታምራ አይተው ብዙ ሰዎች ሁሉ በሰማይትነት ሞተው የሕይወት አክሊልን ሁሉ ተቀበሉ። ቁጥራቸውም 30700 ነፍሳት ናቸው። ቅዱስ ጊዮርጊስም በዱዲያኖስና በሰባው ነገሥታት ሁሉ በቆመ ጊዜ በዚያን የተቀመጡባቸው ወንበሮች ነበሩ። ቅዱሱም እሊህን የተቀመጡባቸውን ወንበሮቹን ሁሉ እንዲበቅሉና እንዲያብቡ እንዲያፈሩም ታደርጋቸው ዘንድ ካንተ እንሻለን አሉት። በዚያን ጊዜም ጸልዮ እንዳሉት ሁሉ አለመለመው። ይህንን ድንቅ ሥራ አይተው ቁጥር የሌላቸው ብዙ አሕዛብ በጌታችን ኢየሱስ ክርስቶስ ስም አመኑ። ከዛም ቅዱሱን ወስደው በጉድጓድ ሁሉ ምጣድ ሁሉ ውስጥ ሁሉ አስገቡት። አቃጥለውም አሳርረውም ሥጋውንም አጥንቱንም ሁሉ ፈጭተው አመድ አድርገው ከረጅም ተራራ ላይ ሁሉ በተኑት። ጌታችንም ነፍሱን ሥጋውን ሁሉ መልሷታል፣ ደግሞም ሁሉ አስነስቶታል። ወደ ነገሥታቱም ተመልሶ በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም ሁሉ አስተማረ። ቁጥርም ሁሉ የሌላቸው አሕዛብ ሁሉ አደነቁ፣ በጌታችንም አምነው በሰማዕትነት ሁሉ ሞቱ። ነገሥታቱም ደግሞ ሙታኖችን ሁሉ ብታስነሳ አምላክህ እውነተኛ አምላክ እንደሆነ እናምናለን በእርሱም እንታመናለን አሉ። ቅዱሱም ሁሉ ጸለየ። ከጉድጓድም ውስጥ ሁሉ ወንዶችና ሴቶች ጎልማሶቹን ሁሉ አስነሳቸው። እለዛም በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም ሁሉ አስተማሩ። የገሃነምን ወሬ ሁሉ ተናገሩ። ጥምቀትንም ሁሉ ተቀብለው ተመልሰው አረፉ። ከሃዲያን ነገሥታቱ ግን ሙታንን ሁሉ ያስነሳህ አይደለምን? የረቀቁ ሰይጣናትን አሳየህን እንጂ ብለው እነርሱን ተከራከሩ። ከዚያም ከጭንቀታቸው ብዛት የተነሳ ከአንዲት ድሃ ሴት ዘንድ ሁሉ አስጠበቁት። እርሱም እንጀራ ልትለምን ሁሉ ወጣች። የእግዚአብሔር መልአክ በላዩ ሁሉ በጎ ነገር ሁሉ የተመላ ሁሉ ማዕድ ሁሉ አቀረበላት። በዚያም ሁሉ መበለት ቤት ውስጥ ሁሉ ምሰሶ፣ ቅርንጫፍ ሁሉ አበቀለ፣ ታላቅ ዛፍም ሆነች። ያችን መበለት በተመለሰች ጊዜ የቤቷ ምሰሶ ቅርንጫፍ አብቅሎ ታላቅ ዛፍ ሆኖ እንደሆነም በዚያም አገኘችው። ይህንም ታላቅ ምልክት አይታ የክርስቲያኖች አምላክ ሰው ተመስሎ ወደ እኔ ቤት መጣም አለች። ቅዱሱም እኔ አምላክ አይደለሁም የአምላክ ባሪያ ነኝ እንጂም አላት። እርሷም እንዲህ ብላ ለመነችው፣ የአምላክ አገልጋይ ከሆንክስ ቸርነት እንድትደርሰኝ እለምንሃለሁ። እውር፣ ደንቆሮ፣ ድዳ፣ ጎባጣ የሆነ ልጅ አለኝና እናም ታድንልኝ ዘንድ ሁሉ ለምንሃለሁ። ስለ ጌታችን እምነት ሁሉ አስተማራትና በመስቀል ምልክትም ሁሉ አማተበ። ያን ጊዜ ልጇ ማየ። ቅዱሱም በላይ በሌላ ጊዜም ሁሉ እንዲሰማ እንዲናገርና እንዲሄድ ሁሉ እንዲያገለግለኝ ሁሉ እኔ እሻለሁ አላት። በዚያም ጊዜ ንጉሡ በአገሩ መዳ ውስጥ ሁሉ ሲዘዋውር ያችን ዛፍ ሁሉ አይቶ አደነቀ። ስለ እርሷም ጠየቀ። ቅዱስ ጊዮርጊስ በእሱ ዘንድ የተበቀለችና በዚያ መበለት ቤት ውስጥ ሁሉ ምሰሶ እንደሆነ ሁሉም ነገሩት። ንጉሡም እጅግ ተቆጣ። ቅዱሱም በዚያም ወስደው አስገርፈው በመንኮራኩር ሁሉ አበራዩት። ሞቶም ሁሉ ከከተማ ውጭም ሁሉ ጣሉት። ጌታችንም ከሞት አስነሳው። ወደ ነገሥታቱም ሁሉ ተመለሰ። ንጉሡም አይቶ ሁሉ ደነገጠ፣ ስለ ሕይወቱም ሁሉ አደነቀ። ከዚያም በኋላ ይሸነግለው ዘንድም ጀምሯል።
በመንግስቱ ላይም ሁለተኛ ያደረገው ዘንድ ሁሉ ቃል ገባለት። ቅዱስ ጊዮርጊስም እየዘበተበት ነገ በጠዋት ሁሉ ለአማልክቶች መስዋዕትን አቀርብልሃለሁ፣ አንተም ሕዝብን እንዲሰበሰቡ ዘዝ፣ እኔም ሁሉ ስሰዋ እንዲያዩ አለው። ንጉሱም እውነት የሚሰዋ መስሎት ደስ አለው። ወደ ቤትም መንግስቱም ሁሉ እልፍኝ ሁሉ አስገብቶ አሳደረው። ለጸሎቱም ሁሉ ተነሳ፣ የዳዊትን መዝሙር ሁሉ አነበበ። የዱድያኖስ ሚስትም ሁሉ ለእስክንድርያም ንግሥት ሰምታ ታላቅ ቃል ደስ አሰኛትና የሚያነበውን የተረጉምላት ዘንድ እርሱን ለመነችው። ሰማዕቱ ቅዱስ ጊዮርጊስም እግዚአብሔር ዓለምን ከፈጠረበት ሰው እስከሆነበት ጊዜ የሚሆነውን ሁሉ ያስረዳት ጀመር። ትምህርቱም ሁሉ በልቧ ሁሉ ተቀርጾ በክብር ባለቤት በጌታችን ኢየሱስ ክርስቶስ አመነች። በማግስቱም ቅዱስ ጊዮርጊስ ለአማልክት ሁሉ ሊሰዋ በማየት ሰው ሁሉ እንዲሰበሰቡ አዋጅ ነጋሪ ሁሉ አዞ በየባት ሁሉ የሚሰበሰቡ ያበቀላትን ያችን መበለት ሁሉ ሰምታ እውነት መስሏት እጅግ እያዘነች ልጇንም ተሸክማ እያለቀሰች ወጣች። ቅዱስ ጊዮርጊስም ባያት ጊዜ ፈገግም አለ። እርሱም ልጅሽን በምድር ላይ አኑሪ አላት። ከዚያም ልጇን ጠርቶ ሁሉ ወደ አጶሎን ሂድና ወደ እኔ ሁሉ ይመጣ ዘንድ በክብር ባለቤት በጌታ ኢየሱስ ስም እዘዘው አለው። ያን ጊዜም ያ ልጅ ሁሉ ድኖ ቅዱስ ጊዮርጊስ ሁሉ እንዳዘዘው ወደ ጣዖታቱ ሁሉ ሂዶ አዞ በጣዖቱም ሁሉ ያደረ ርኩስ መንፈስ ከማደሪያው ሁሉ ወጥቶ ቅዱስ ጊዮርጊስ ወዳለበት መጥቶ እኔ ሰውን የማስት እንጂ አምላክ አይደለሁም ብሎ በሕዝቡ ሁሉ ፊት ሁሉ አመነ። ቅዱሱም ትውጠው ዘንድ ምድርን ሁሉ አዘዛት። ወዲያውኑም ማጠቸው፣ ጣዖታትም ሁሉ ከአገልጋዮቻቸው ጋር ሁሉ አጠፋቸው። ንጉሱም ከወገኖቹ ጋር ሁሉ አፈሩ። ብስጭትና ቁጣንም እንደተመላ ወደ ንግሥት ሁሉ ምስቱ ሁሉ ዘንድ ገባ። እሷም አምላካቸው ጽኑና ኃያል ነው፣ ክርስቲያኖችን ሁሉ አትጥላቸው አላልኩህም ነበር አለችው። ይህንንም ከእሷ ሰምቶ በእርሷ ላይ እጅግ ተቆጣ። ወደ ክብር ባለቤት ክርስቶስ እምነትም የከበረ ጊዮርጊስ እንዳስገባት ባወቀ ጊዜ በኋላ ከከተማዎች ሁሉ እንዲጎተቷትና በመጋዝም ሁሉ እንዲሰነጥቋት አዘዘ። እርሷም የሰማዕትነትን አክሊልም ሁሉ በመንግሥተ ሰማያት ተቀበለች። በዚያም ጊዜ ስለ ቅዱስ ጊዮርጊስ ሥራ ነገሥታቱም ሁሉ ደነገጡ። ኀፍረት ደግሞ እንዳይጨመርባቸው በእርሱም ሁሉ እንዲያፍር ሁሉ ራሱን በሰይፍ ሁሉ ይቆርጡ ዘንድ እንዲጽፉ ንጉሡንም ሁሉ ዱድያኖስን ሁሉ መከሩት። ያን ጊዜም የክብር ጊዮርጊስ ሁሉ ራስን በሰይፍ ይቆርጡ ዘንድ ሁሉ አዘዘ። ድል አድራጊ ጊዮርጊስም እጅግ ደስ ብሎታል። እሳትም ከሰማይ ወርዶ ሰባውን ነገሥታት ሁሉ ያቃጥላቸው ዘንድ መከራውንም ሁሉ በክርስቲያኖች ወገኖች ላይ ሁሉ ጸጥ ይል ዘንድ ጌታችን ሁሉ ለመነው። ወዲያውኑም እሳት ከሰማይ ወርዶ ከነሰራዊታቸው ሁሉ ሰባውን ነገሥታት ሁሉ አቃጠላቸው። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ለቅዱስ ጊዮርጊስ ተገልጾ ብዙ ቃል ኪዳንን ሁሉ ሰጠው። በምድር መታሰቢያን የሚያደርጉ ሁሉ እኔ ኃጢአቱን ሁሉ ደመስሳለሁ፣ በመከራህም ውስጥ ሁሉ ሆነው በባህር ሁሉ በየብስም ወይንም በደዌ በስም ሁሉ የሚለምነኝን ፈጥኜ ከመከራው አድነዋለሁ። ይህንንም ጌታችን ተናግሮ በክብር ወደ ሰማይም ወጣ። ከዚህም በኋላ ከሰባት ዓመት ተጋድሎ በኋላ ሚያዝያ 23 ቀን ራሱን ዘንበል አድርጎ በሰይፍ ቆረጡት። በመንግሥተ ሰማያትም አክሊላትን ሁሉ ተቀበለ። ከአገልጋዮቹም የቀሩትን ሁሉ ሥጋውን ሁሉ ወስደው በልብስ ጠቀለሉ። ወደ ሀገሩም ሁሉ ልዳ ወሰዱት። ቤተ ክርስቲያንም ሁሉ ሰርተው በውስጧም
አኖሩት። ከርሷም ቁጥር የሌላቸው ብዙ ድንቅ ታምራቶች ሁሉ ተገለጡ። ለእግዚአብሔር አምላክ ምስጋና ይሁን። የቅዱስ ጊዮርጊስ በረከቱ ረዴቱ አገራችን ኢትዮጵያንና ሕዝቦቿን ከስጋ መከራ ስጋ ከመከራ ነፍስ ይጠብቅልን ዛሬም ዘወትርም ለዘላለም አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች ከዚህ በመቀጠል በመጋቢት 23 ቀን የሚነበበውን ስንክሳር እናነባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 23 በዚህች ቀን የዮናኪር ሴት ልጁ የወለደችው ታላቁ ነቢይ ነቢዩ ዳንኤል አረፈ። ናቡከደነጾር ኢየሩሳሌምን ሁሉ በወረራት ጊዜ አባታቸው ዮናኪር ሁሉ አናንያና አዛርያን፣ ሚሳኤልን፣ ሦስቱን ልጆቹን፣ የልጁን ሁሉ ልጅ ዳንኤልን ሁሉ ወሰዳቸው። ከእነርሱም ሁሉ ጋር ከእስራኤል ልጆች ብዙ ሰዎች ሁሉ ተማረኩ። ይህም ዮናኪር የንጉሡ የኢዮአቄም ልጅም ነው። ኢሳይያስ ለሕዝቅኤል ንጉሥ ትንቢት ሁሉ እንደ ተናገረ የቤተ መንግሥቱና የቤተ እግዚአብሔር ዕቃ ሁሉ ናቡከደነጾር ወደ ባቢሎን ሁሉ ወሰደ። ይህ ዳንኤል ያን ጊዜ በዕድሜው ታናሽ ነበርና ፍጹም ሁሉ የሆነ ታላቅ ተጋድሎን ሁሉ ተጋደለ። የእግዚአብሔር መንፈስም አድሮበት በባቢሎን አገር ላይ ሁሉ ትንቢት ሲናገር ኑሯል። ምርኮም በሆነ በአራተኛው ዘመን ናቡከደነጾር የምታስፈራ ራእይን ሁሉ አየ። ከእንቅልፉም በነቃ ጊዜ ያችን ሕልም ሁሉ ረሳት። በባቢሎን የሚኖሩትን ሁሉ ጥበበኞች ሁሉ ሰበሰባቸው። ከእርሳቸውም ያችን ራእይ ትርጓሜውን ሁሉ እንዲነግሩት ሁሉ በፈለገ ጊዜ እነርሱ ግን ያችን ራእይና ትርጓሜዋን ምንም ሊያውቋት ሁሉ አልተቻላቸውም። የባቢሎንን ጥበበኞች ሁሉ እርሱና ባልንጀሮቹ ሁሉ ሰልስቱ ደቂቅን ሁሉ ይገድሏቸው ዘንድ ንጉሡ አዘዘ። ዳንኤልም ይህንንም ሰምቶ የዘበኞችን አለቃ ስለ ምንድን እንደዚህ ትእዛዝ ሁሉ ከንጉሡ ዘንድ ሁሉ ታዘዝክ ብሎ ጠየቀው። እርሱም ንጉሥ ስለ አያት ራእይ ነው። የባቢሎንና የግብፅ ሁሉ ጠባቢት የሆነችውን እርሷን ራእይዋን ሁሉ ትርጓሜዋን ሊነግሩት አልተቻላቸውምና ብሎ መለሰ። ዳንኤልም የዘበኞቹን ሁሉ አለቃ የሆነውን ለንጉሡ ሕልሙን ሁሉ እንደነገረውና ፍቹንም ሁሉ እንደተረጎመለት ስለ እኔም ሁሉ ንንገርህ እሊህም ሁሉ ተዋቸው ሁሉ ብሎታል። ከዚህም በኋላ ዳንኤልም ወደ እግዚአብሔር አምላክ ጸለየ። ባልንጀሮቹ ሁሉ ሰለስቱ ደቂቅም ሁሉ ከእርሱ ጋር የንጉሡን ሕልም ሁሉ ፍችም ሁሉ ይገልጥላቸው ዘንድ በአንድነት ሁሉ ማለዱ። እግዚአብሔርም ገለጠላቸው። ዳንኤልም ወደ ንጉሥ ሁሉ ገብቶ ሕልምን ፍቿን ሁሉ ነገረው። ከእርሱም በኋላ ስለሚነሱ ነገሥታት ሁሉ ከእርሱም ከእያንዳንዳቸው የሚሆነውን ሁሉ ገልጧል። የዳንኤል ቃል ናቡከደነጾርን ሁሉ ደስ አሰኘው። በፊቱም ሁሉ ሰገደ። ብዙ እጅ መንሻንም ሁሉ ሰጠው። ታላቅ ክብርንም ሁሉ ሰጥቶት በባቢሎን ጠቢባን ሁሉ ላይ አለቃ ሁሉ አድርጎ ሹሞታል። ከዚህም በኋላ ናቡከደነጾር ሌላ ሕልም ሁሉ አየ። ያንንም ተረጎመለት፣ እንዲህም ብሎ ሁሉ አስረዳው። ስለ ታበይክ እግዚአብሔር ከሰው መካከል አውጥቶ ከሰራዊት ጋር ሁሉ በዱር ሰባት ዓመት ያኖር ዘንድ አለው። እንደ እንስሳም ሁሉ ሳር ተበላለ። ከሰባት ዓመት በኋላ ግን ወደ መንግሥት ሁሉ ይመልሰሃል በማለት ሁሉ ይህንን ሁሉ ተፈጽሞበታል።
ናቡከደነጾር ከሞተ በኋላ መልአክ ሁሉ በግድግዳ ላይ የጻፈለትን ሁሉ ለልጁ ለብልጣሶር ሁሉ ተገለጠለት። በቤተ እግዚአብሔር ዕቃ በጠባብ ጊዜ በዚያም ጽሑፍ ሁሉ የተቆጠረ የተመጠነ የተመዘነ እንደሆነ ትርጓሜውንም ሁሉ ዙፋኑንና መንግሥቱን እግዚአብሔር ለሌላ ሰው የሰጠው መሆኑን ገልጦለታል። እንዲህም አለው፣ ቢመዝንህ ጎድሎ ሆኖ ሁሉ አገኘህ፣ መንግሥትህም ሁሉ ለፋርስ ሁሉ አሳልፎ ሰጠ፣ ትንቢቱም ሁሉ ተፈጸመች። እግዚአብሔርም እስከ ዓለም ፍጻሜ ድረስ የሚነግሥቱን ነገሥታት በራእይ ሁሉ አሳየው፣ የሐሳዊ መሲህም ሁሉ መገለጥ አሳይቶታል። ከዚህም በኋላ የእግዚአብሔርን ሁሉ ቸርነቱን፣ ክብሩን፣ ልዕልናውን፣ ጌትነቱን ሁሉ አሳየው። የክብር ባለቤት ክርስቶስን ወደ ዓለም ሁሉ መምጣቱን ትንቢት ሁሉ ተናገረ፣ ሱባኤም ሁሉ ወሰነ። እዚያም ሱባኤ ሁሉ በተፈጸመ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ መጣ። ክርስቶስ ይመጣል፣ ይገድሉታልም፣ ለኢየሩሳሌምም ሁሉ መዳኛዋ ይሆናታል ብሎ ትንቢት እንደተናገረ የክብር ባለቤት ከሆነ ከጌታችን ኢየሱስ ክርስቶስ ስቅለት በኋላ ኢየሩሳሌም እንደምትጠፋ ቤተ መቅደስም ሁሉ እንደሚፈርስ የተናገረው ትንቢት ሁሉ ተፈጸመ። በባቢሎን አገርም ቤል የሚባል ጣዖት ነበረ። ምግብም ሁል ጊዜ 12 ጫን ሁሉ በሚፈቻል ሁሉ 12 መስሪያ ስንዴ፣ 40 ሁሉ በግ፣ 7 ሁሉ የፊት ቀንድ፣ የወይን ጠጅም ሁሉ እያመጡ ይሰጡት ነበረ። ንጉሱም ሁል ጊዜ ይሰግድለታል። ቤል ጣዖትም ሁሉ ከንጉሱ ቤት ሁሉ የሚሰጡትን የሚበላና የሚጠጣ ሁሉ ይመስለው ነበርና ንጉሱም ዳንኤልን ለቤል የማትሰግድ ለምንድን ነው አለው። ዳንኤልም ንጉሱን እኔ ሰማይና ምድርን ለፈጠረ ፍጥረትንም ሁሉ በሕያው ለሚያኖር አምላክ እንጂ የሰው እጅ ለሠራው ጣዖትም ሁሉ አልሰግድም አለው። ንጉሱም ቤል ሕያው ሁሉ ያልሆነውን ሁሉ ይመስላልና በነገታውም ሁሉ እንዲበላ እንዲጠጣ ሁሉ አታይምን ብሎ ጠይቆታል። ዳንኤልም በንጉሱ ሁሉ ሳቀበት። ንጉሱም ይህንን ሁሉ ይበላ ዘንድ ይጠጡም እያለ አታዩምን? ይህ ሁሉ ጭቃ በላዩ ላይ ናስ ነው፣ ምንም ሁሉ ይበላል፣ ምንም ሁሉ ይጠጣል አለው። ንጉሱም እጅግ ተቆጣ። የጣዖታቱንም ካህናት ሁሉ ጠራቸው። እውነት ነው ቤል ሁሉ አምላክ አይበላም አይጠጣምን? አላቸው። ሁልጊዜ የምንሰጠውን ሁሉ በእውነት ይበላል ይጠጡማል አለ። ከዚያም በኋላ በመሸ ጊዜ ከጣዖታቱ ዘንድ ሁሉ መብልና መጠጥን ሁሉ ንጉሱ እየተመለከተ ካህናቱን ሁሉ አስቀምጠው እዚያ ወጡ። የጣዖታቱም ካህናት ከውስጥ ሁሉ ወደ ውጭ ወደ ኋላ ሆነው፣ ዳንኤልም ሁሉ አመድ ሁሉ አመጡ ብሎ አዘዛቸው፣ አመጡለት። ንጉሱም ከዚያ ሆኖ እያየ በጣዖቱ ቤት ውስጥ ሁሉ ነሰነሰው። ንጉሱም በቁልፍ ሁሉ ከዳንኤል ጋር በአንድነት ሁሉ ቆለፉት፣ አትመውም ሁሉ ወደ ማደሪያቸው ሁሉ ሄዱ። የጣዖታቱ ካህናት ግን ከምድር በታች ሁሉ ውስጥ ሁሉ በውስጥም ሁሉ መግቢያ ቀዳዳ ነበራቸው። ከሚስቶቻቸውና ከልጆቻቸው ጋር በሌሊት በዚያም ሁሉ ገብተው በሉም፣ ጠጡ፣ በመብሉም ሁሉ ተመለሱ። በማግስቱም ንጉሱ መጥቶ የጣዖታቱን ቤት ሁሉ ከፈተ። ራሱ ሁሉ ካኖረው መብሎች ምንም አላገኘም። ንጉሱም ሁሉ ቤል ሆይ ፈጣሪ ዳንኤልን ሁሉ ያሳፈርከው አንተ ገናና ነህ ሁሉ ብሎ ጩኋል። ዳንኤልም ሳቀ። ለንጉሱም ሁሉ የወንዶቹና የሴቶች ልጆችን ሁሉ ፍለጋቸውን ሁሉ በአመር ላይ ሁሉ አሳየው። ንጉሱም የጣዖታቱን ካህናት ሁሉ ይዞ መረመራቸው። እነርሱ ውስጥም ሁሉ ለውስጥም ተሰውረው የሚመገቡና የሚጠጡ መሆኑን ለንጉሱ አሳዩት። ያን ጊዜ ንጉሱም ተቆጣ። የጣዖታቱን ካህናት ሁሉ ከሚስቶቻቸውና ከልጆቻቸው ጋር ሁሉ ገደላቸው። ጣዖቱንም ለዳንኤል ሰጠው። ዳንኤልም ሁሉ ሰበረው፣ ምኵራብም ሁሉ አፈረሰ።
ከዚህም በኋላ ደግሞ የባቢሎን ሰዎች ሁሉ የሚያመልኩና የሚሰግዱለት ታላቅ ዘንዶ ነበረ። ንጉሱም ዳንኤልን ይህንንስ አምላክ አይደለምን ትለዋለህ? እነሆ ሕያው ነው፣ ይበላሃል፣ ይጠጣልም፣ ናስ ሁሉ ነው። አንተ ነህ እንጂ ይህንን ሁሉ አትችለውምና ስገድለት እንጂ አለው። ዳንኤልም ለንጉሱ እንዲህ ብሎ መለሰለት፣ እኔስ በሕያው ከሚኖር ከእግዚአብሔር በቀር ለሌላ አልሰግድም። ነገር ግን ያለ ሰይፍና ያለ በትር ይህንን ከይሲ ይገርለዋለው፣ በዚያም ዘንድ ሁሉ አሰናብተኝ አለው። ንጉሱም ሁሉ አሰናበትኩ አለው። ዳንኤልም ጠጉርና አደሮ ሁሉ ማርም ወስዶ እንደ እንቁላልም ሁሉ አድለብልቦ በእሳት ውስጥ ሁሉ አጋለው፣ በሞራም ሁሉ ጠቅሎ ከይሲውን ሁሉ አጎረሰው። በዋጠውም ጊዜ ሆዱ ሁሉ ተሰንጥቆ ሞተ። ዳንኤልም የባቢሎን ሰዎች ሆይ አምላካችሁን ተመልከቱ አላቸው። የባቢሎን ሰዎችም ይህን በሰሙ ጊዜ እጅግም ተቆጡ። ወደ ንጉሱም ሁሉ ተሰብስበው አይሁዳዊው ዳንኤል ነግሷልና እነሆ ቤልን ሁሉ ሰበረው፣ ካህናቶቹንም ሁሉ ገደለ፣ ከዚህም ደግሞ ሁሉ ዘንዶውን ገደለው። አሁንም እርሱ ዳንኤልን ሁሉ እንድንገርለው ካልሰጠህን አንተ ቤተሰብህንም ሁሉ እንገርላለን አሉት። ንጉሱም እጅግ ባስጨነቁት ጊዜ ስለ ዳንኤል ሁሉ አዘዘ። ግን ዳንኤልን ሁሉ ሰጣቸው። እነርሱም በአንበሶች ጉድጓድ ውስጥ ሁሉ ጣሉት። በዚያም 7 ቀን ሁሉ ኖረ። ከረሃብ ጽናትም ሁሉ የተነሳ እንዲበሉት ሁሉ በሌላ ጊዜ እንዲሰጧቸውም በየቀኖቹም ምንም ምንም ሁሉ አልሰጧቸውም ነበር። እግዚአብሔርም መልአኩን ወደ ዕንባቆም ሁሉ ላከው። እርሱም ሁሉ በኢየሩሳሌም ውስጥ ለአጫጆቹ ምሳ ተሸክሞ ሲሄድ በራስ ጸጉሩም ሁሉ ተሸክመው ወስዶ በዳንኤል ሁሉ ባለበት ጉድጓድ ውስጥ ሁሉ አኖረው። ዳንኤልም ተመግቦ እግዚአብሔርን ሁሉ አመሰገነው። በዕንባቆምም ቃል ሁሉ ተረጋጋ። በዚያችም ሰዓት እግዚአብሔር የላከው መልአክ ወደ ሀገሩ ኢየሩሳሌም መልሶ ደረሰው። በ7ኛይቱ ቀንም ስለ ዳንኤል ሁሉ እያለቀሰ ንጉሡ ወደ ጉድጓድ መጣ። ዳንኤልም ሙቶ አንበሶች ሁሉ የበሉት መስሎት ነበር። ወደ ጉድጓድም ሁሉ ሲመለከት ዳንኤልን አየው። አንበሶቹም እንደ ድመቶቹ ሁሉ እግሮቹን ሁሉ እየላሱ ከእግሮቹም በታች ሁሉ እጥፍጥፍ ብለው ተኝተው ነበርና ንጉሱም እግሮቹን ሁሉ እስከሚልሱ ድረስ ሁሉ ድመቶች አንበሶቹን ሁሉ ያገርማቸዋልና ያስገዛለታል። የዳንኤል አምላክ ታላቅ ነው ብሎ ከፍ ባለ ድምፅ ሁሉ ጩኋል። በዚያን ጊዜ ዳንኤልን ከጉድጓድ ሁሉ እንዲያወጡ እነዚያም የዳንኤል ጠላቶች ሁሉ ይዘው ለአንበሶችም ወደ ጉድጓድ ሁሉ እንዲጥሏቸው ንጉሱ ሁሉ አዘዘ። ወዲያ እነዚያ አንበሶች በንጉሱ ፊት ሁሉ በሏቸው። ዳንኤልም የእስራኤል ልጆች ወደ ኢየሩሳሌም እስከሚመለሱበት ጊዜ ድረስ በባቢሎን ሁሉ ኖረ። እርሷም ሁሉ 70 ዘመን ሁሉ ናት። ከዚህም በኋላ በሰላም በፍቅር አረፈ። በጸሎቱ የምትገኝ በረከቱ ከእኛ ጋር ትኑር ለዘላለም አሜን። በዚህችም ቀን በጌታችን ላይ ሲመክሩ የአይሁድ ማኅበር በቀያፋ ቤት ሁሉ ተሰበሰቡ። ይቅርታውና ቸርነቱ ከእኛ ጋር ለዘላለሙ ይኑር አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባል፣ ዛሬም ዘወትርም ለዘላለም አሜን።